Мерконя. ደራሲ ቆንጂት ብርሃን ተራኪ ኢዮብ ዮናስ ክፍል 9 ሚሚና ፍሬ ህይወት ለሆቴል የሚቀርበውን እንጀራ በተራ ይጋግራሉ። እናታቸው በእንጀራ ጋገራ ውስጥ በፍጹም መግባት እንደሌለባቸው ተነጋግረውና ተራ አውጥተው ያለምንም ትዕዛዝ ኃላፊነታቸውን ይወጣሉ። ፍሬ ህይወት የለቱ ተረኛ መሆኗን ስታስብ ለሥራ የሚያስፈልጋትን ዝግጅት ጨራረሰችና አንተነህ የሰጣትን መጽሐፍ ይዛ ጋገራዋን ጀመረች። መጽሐፉን የምታነበው እንጀራ አስፈታ እስኪበስል ባሉት ደቂቃዎች ነው። መጽሐፉ በጣም መሰጣት እንጀራውን ከመታወጣበት ደቂቃ አለፍ ማለት ስላበዛች እንጀራው እንደወትሮ ቆንጆ መሆን አልቻለም። የጀመረችውን ምዕራፍ ጨርሳ ማቋረጥ እንደሚኖርባት ወሰነች። ምዕራፉን ለመጨረስ ወደ ንባቧ አድልታ ኖሮ የእንጀራው መውጫ ካለፈ ቆይቷል። እንጀራው በጣም ደረቀ። አውጥታ ለብቻ አስቀምጠችው። ምጣዷን በደንብ አሰሰችና ቀዝቀዝ እንድትል ኤሌክትሪኩን አጠፋቸው። በድጋሚ አሰሰችና ሊጡን አስፍታና በሰዓቱ ከፍታ ጥሩ እንጀራ አወጣች። ምጣዱ ስለተስተካከለላት ደስ አላትና በፍጥነት መጋገሯን ቀጠለች። ጥቂት እንጀራዎች እንደጋገረች ድንገት መንፈሷ ወደ መጽሐፉ ሄዶ ኖሮ ሳታስበው ከባለ ታሪኳ እናት ጋር በአይነ ህሊና ተጓዘች። ጸጉሯ ጥቁርና ወደ ግንባሯ ደፋ ያለ ረጅምና ከትከሻዋ ጎንበስ ያለች ጎስቋላ እናት ጋር በሐሳቧ ሄደች። መጽሐፉን እንደገና አነሳቸው። ያቺ እናት ልጇ ከሚያንቀሳቀሰው የሰራተኞች አመጽ ውስጥ ቀስ በቀስ እንዴት ልትገባ እንደቻለች ልጇን በስስት አይን እያየች መክሳት መጠውለጉ እያሳሰባት ስትጨነቅ የባለ ታሪኳ እናት ልጅና ጓደኞቹ ሚስጥራዊና የተከለከሉ መጻሕፍትን ሲያነቡ ሲሰባሰቡ የነበረውን ሁኔታ ውይይትና ክርክራቸውን ስለ መጻሕፍቶቻቸውና ጋዜጣቸው በውይይቱ ለመሳተፍ ወደዛ ወደ ሰራተኞች ሰፈር ስለሚመጡት ልጃገረዶች አነበበች። ራስዋን በባለ ታሪኮቹ ሩሲያውያን ቦታ አድርጋ ስሜታቸውን ተጋራች። ልክ እንደነርሱ እርሷም ጨለማን ተገና አድርጋ በድብቅ ስብሰባ መሳተፍ እንደሚጠበቅባት አሰበች። አብረዋት እንዲሰሩ የተመደቡትን አባላት ገና ባትተዋወቃቸውም በአይነ ህሊናዋ አየቻቸው። ወደፊት የሚሰሩት ሥራ ሁሉ ታያት። መጽሐፉን አስቀምጣ ደግሞ እንጀራውን አወጣች። አሰሰች፣ አሰፋችና ከደነች። እጇ ሳይታዘዝ መጽሐፉን እንደገና አንስቶ ማንበብ ቀጠለች። የባለ ታሪኳ ሩሲያዊት እናት ልጅ በፖሊስ ተይዞ ወደ ስር ተጣለ። እርሱ ሲታሰር ይበተን የነበረው ጋዜጣ ከተቋረጠ ወንጀሉ ሁሉ በልጇ ላይ እንደሚደፈደፍ በመረዳቷ የልጇን ዕዳ ልታቃለልለት በማሰብ በህቡ የሚበተነውን ጋዜጣ ለመበተን ወሰነች። ባለታሪኳ ሩሲያዊት እናት
እናት ለፋብሪካው ወዛደሮች ምግብ የመሸጥ ፍቃድ ጠይቃ ሲፈቀድላት የሚበተነው ጋዜጣ ከልጇ ጓደኞች ትረከብና ሸሽጋ ወደ ፋብሪካ ቅጥር ግቢ በማስገባት ውስጥ ላሉት ጓደኞቻቸው ማሰራጨት ጀመረች። ጋዜጦቹ እንደገና መበተን ቀጠሉ። በልጁ ላይ የነበረው ትኩረትም ረገበ። ብቻ በሐሳቧ እልም ጭልጥ ብላ ሄዳ እንጀራ እየጋገረች መሆኗንም ረስታዋለች። የተሰፋው እንጀራ ርር ብሎ ምጣዱ ጭሶ ቤቱ ታፍኗል። ከሐሳቧ የባነነችው ሲያስላት ነው። ምጣዱን እንዴት እንዳጠፋቸው አልታወቃትም። ክዳኑን በደመነፍስ ክፍት ስታደርገው ትንፋሹ እጇን ሲለበልባት ለቀቀችው። ለእጇ መቃጠል ብዙም ቦታ አልሰጠችውም። ውሃ ምጣዱ ላይ አፈሰሰችበት። ብቻ ተንደፋደፈች። ጭሱ እናቷ የተኙበት ድረስ ዘልቆ ኖሮ ከመኝታቸው ተነስተው ገርበብ ያለውን መዝጊያ በርግደው ገቡ። አፈር በሆንኩት ልጄን ገደልኳት ብለው ጮኹ። እማ ደህና ነኝ እያለች ልታረጋጋቸው ብትሞክርም መረጋጋት አልቻሉም። እንደምንም አድርጋ እንዲቀመጡ አስገደደቻቸው። እርሳቸውን እያስቀመጠች ደግሞ ባለታሪኳ እናት ትዝ አለቻት። ከብዙ ደቂቃዎች በኋላ እናቷ እንደምንም ወደ ራሳቸው ተመለሱና ተመስገን ተመስገን አምላኬ እያሉ ራሷን እያሻሹ እንቅልፍ ጣለሽ አሏት። በመጨረሻ እንጀራውን ጋግራ ለመጨረስ እንደምንም እናቷን አሳመነችና ወደ መኝታቸው እንዲሄዱ አደረገች። ምጣዱ የተቃጠለው መጽሐፍ ስታነብ መሆኑን ግን ለእናቷ አልነገረቻቸውም። እንደተለመደው ከጠዋቱ 12 ሰዓት በሰፈሩ ውስጥ ባለው ትንሽ ሜዳ ላይ የአካል ብቃት እንቅስቃሴያቸውን ለማድረግ ወጣቶች ተሰባስበዋል። ጥቂት ዱብ ዱብ ብለው ወደ እግር ኳስ ጨዋታቸው ገቡ። አሁን ጨዋታቸው ረጅም አይደለም። ጥቂት ከተጫወቱ በኋላ ሁሉም ወደ ዕለታዊ ተግባሩ ለመሄድ ሰዓቱን ማየት ይጀምራል። ሰዓት ማየት ሲደጋገም ይግባባሉ። ጨዋታው ይቋረጥና ወዲያው ወደ የቤታቸው ወደ ዕለቱ ተግባራቸው ይሄዳሉ። ሰሞኑን በየወጣት ማህበሩና በየሰፈሩ የሚደረጉት የፖለቲካ ውይይቶች ተሟሙቀዋል። ድርጅታዊ አቋምን ለማጠናከር፣ ጽንሰ ሐሳባዊ ብቃትን ለማጎልበት የሚደረጉት ውይይቶች ጊዜና ቦታ አይወስናቸውም። ብቻ ወጣት በተገናኘበት ጊዜና ቦታ ሁሉ የሚነሱት ክርክሮች ፖለቲካዊ ይዘት ያላቸው ናቸው። በቅርቡ የተጀመረው አብዮታዊ መድረክ የተሰኘው የሬዲዮ ፕሮግራም ደግሞ ለዚህ ከፍተኛ አስተዋጽኦ አበርክቷል። የአንድ አካባቢ ወጣቶች ሰብሰብ ብለው ፕሮግራሙን እየሰሙ ይወያዩበታል። ውይይቱን የበለጠ ለማጎልበት በርዕሶች ላይ ተዘጋጅቶ የሚመጣ ሰው ይመደብና እንደገና ውይይቱ ይቀጥላል። የራዲዮው ፕሮግራም እንደ መነሻ ይሆንና በወጣቶቹ ለውይይት የሚቀርቡት ግን እጅግ በርካታ ርዕሶች ናቸው። በርዕሶቹ ላይ የመዘጋጀቱን ኃላፊነት የሚወስዱት በየተራ ነው። በላይሁን ታዲያ የሚያቀርበው ትንታኔ ጠንካራና ሰፊ ነው። ለተጠየቀው ጥያቄም መልስ አጥቶ አያውቅም። ስለዚህም ጓደኞቹ ሌኒን ብለው ይጠሩታል።
እንደ ተለመደው ለሚቀጥለው ቀን ውይይት ዲሞክራሲ በሚል ርዕስ ላይ መዘጋጀት ስለነበረበት በላይሁን ሌሊቱን ያሳለፈው እንቅልፍ የሚባል ሳይወስደው ነው። በርግጥ የበላይሁንን ጊዜ የወሰደበት ዝግጅቱ ብቻ አይደለም። ችላ ይለው የነበረው ስሜቱ ሰሞኑን አስቸግሮታል። የሚደረጉት ውይይቶች ከፍርዬ ጋር ረዘም ላለ ጊዜ አብሮ የመሆን አጋጣሚን ቢፈጥሩለትም ከውይይት የዘለለ አብሮነት ሊኖራቸው ግን አልቻለም። ከፖለቲካ ውይይትና ከቤተሰባዊ ወሬዎች ያለፈ ጉዳይ ለማንሳትም አልተመቸውም። በላይሁን ለስንት ጊዜ ስለ አንተነህ ሊጠይቃት እየፈለገ እንዳልሆነለት ሲያስብ ይገርመዋል። ብዙ ጊዜ ከሌሎችም ጋር ሆነ ለብቻው የዘመቻ ወሬ ተነስቶ ቢጫወቱም በየትኛውም አጋጣሚ ሊያነሳው ደፍሮ አያውቅም። እርሷም አንስታ አታውቅም። ብቻ ፍርዬ ደስተኛ ነች። ከሰፈር ወጣ ማለትም ታዘወትራለች። እናም ይጠራጠራል። ከአንተነህ ጋር ይገናኙ ይሆን ይልና ራሱን ይጠይቃል። አንዳንዴ ራሱን ይታዘባል። ይህን ጥያቄ ፍርዬን መጠየቅ እንዴት እንዲህ ሊከብደኝ ይችላል ይላል ለራሱ። ግን በፍጹም አልደፈረም። ሁኔታዎች ደግሞ የበለጠ እንዲወዳት እያደረጉት ነው። ያቺ ፖለቲካ የማይጥማት ፍሬ ሕይወት ዛሬ ያላት የፖለቲካ ብስለት ይደንቀዋል። የምትሰነዝራቸው አስተያየቶች፣ የንግግሯ ለዛ፣ የማሳመን ችሎታዋ፣ የሚያርፉባት ዐይኖች፣ ብቻ ሁሉም ያለውን ፍቅር ይጨምርበታል። ፍቅሩን ሊገልጽላት ግን አልቻለም። የሌሊቱን አብዛኛውን ሰዓት በዚህ ሁኔታ ሲብሰከሰክ አድሮ ነው ጠዋት ወደ ስፖርት ሜዳው የወጣው። እንቅልፍ ያላገኙ ዐይኖቹ በደንብ አልተገለጡም። ስፖርቱን እንደ ነገሩ ሠራና ወደ ቤት ተመለሰ። አሁንም በመንገዱ ላይ ስለ ፍሬ ማሰቡን አልተወም። ተመልምላ ይሆን ይልና ራሱን ጠየቀ። መሆን አለበት። እንዴት ላትመለመል ትችላለች? አንተነህ መቼም ከኛም ቀደም ያለ ተሳትፎ ያለው ነው የሚሆነው። ዘመቻ እያሉ ፍርዬ ስለ አንተነህ የፖለቲካ ብስለት የጻፈችለት ትዝ አለው። ወደ ቤት ሲመለስ ፍሬ ሕይወት መጽሐፍ እንዲሰጣት ጠይቃው እንደነበር ትዝ አለው። እቤት ገብቶ ምንም ሳይቆይ መጽሐፉን ፈለገና ይዞላት ሄደ። ፍርዬን ደጅ ፊቷን ስትታጠብ አገኛት። የት ላስቀምጥልሽ አላት። ከሰላምታ በኋላ ጠረጴዛ ላይ አድርገው አለችውና መታጠቧን ቀጠለች። በላይሁን እንዳለችው መጽሐፉን አስቀምጦላት ተመለሰ። በእናትህ በላይ ቁርስ አብረን እንብላ አለችው። ካጎነበሰችበት ቀና ብላ የበለጠ ውብ ሆና ታየችው። አልተግደረደረም። ተመልሶ ወደ ቤት ገባ። እማዬን ሰላም አትላትም እንዴ? ደግሞ እኔ ፊቴን እስከማደራረቅ ቁርስ ይዘህና አለችና ትዕዛዝ ሰጠችው። ቁርሳቸውን አብረው በሉ። እየበሉ እንደ ወትሯቸው ብዙ አልተጫወቱም። በላይሁን ከተጫጫነው ስሜት አልወጣም። አንተ ልጅ ይህን ቁጭ ብሎ ማደር መቀነስ አለብህ። ዛሬ እንቅልፍ እንዳልጠገብክ ታስታውቃለህ። ከድሉ በፊት እንዳትሞት ያሰጋል። እሺ፣ ምን ተብሎ ታሪክህ ሊሰፍር ነው? ሲያነብ ነው ሲታገል ሞተ ተብሎ የሚጻፈው? አለችው። አልመለሰላትም። ምን ታምር የሆዴን በነገረሽ። በአንቺ የተነሳ ማንበብም እያቃተኝ መሆኑን ብታውቂ ምን ይሰማሽ ይሆን? አለ በሆዱ። ብዙም ሳይቆይ ፍሬ ሕይወትን ተሰናብቷት ወጣ።
ፍሬህይወትና ቅዱስ የኮድ ስሙ ነው። በተደጋጋሚ ተገናኝተዋል። ከሌሎቹ የኮሚቴ አባላት ጋርም አስተዋውቋታል። በሳምንት አንድ ቀን እየተገናኙ ሰፋ ያለ ሰዓት አብረው የሚቆዩበት ቦታ ተመቻችቷል። በስብሰባቸው ጊዜያት ድርጅታዊ ጉዳዮችን ይነጋገራሉ። ንድፈ ሐሳባዊ ውይይቶች ያካሂዳሉ። የተግባር ሥራዎችን ያከናውናሉ። ቅዱስ በጣም አንባቢ ነው። ይህንን ልምዱን በሚገባ አስተላልፎላቸዋል። ብዙ ከመናገር ይልቅ ማዳመጥ ይችልበታል። አዳምጦ መልስ ከመስጠትም ወደ ኋላ አይልም። በአጠቃላይ ድንቅ መሪ ነው ቅዱስ። አብረውት ለሚሰሩት መልካም ምሳሌ፣ በድርጅታቸው ላይ ያላቸውን እምነት እንዲያጠነክሩ ትልቅ አስተዋጽኦ አበርክቷል። ለድርጅታቸው የሚገባውን ወርሃዊ መዋጮ ለመክፈል አስታዋሽ አያስፈልጋቸውም። ድርጅታቸውን ለማጠናከር የሚገባውን ሁሉ ከማድረግ ወደ ኋላ የሚል የለም። ማንኛቸውም የግል ገቢ የላቸውም። ከቤተሰብም እንኳ በቋሚነት የሚሰጥ የኪስ ገንዘብ አያገኙም። ግን እንደምንም ብለው በምንም መንገድ ያገኟትን ሳንቲም አጠራቅመው አሮጌ ልብሶችና ጫማዎቻቸውን ሸጠው ያገኟትን ለድርጅታቸው መስጠት ከምንም በላይ ያረካቸዋል። እርስ በእርሳቸው ያላቸው መተሳሰብ ልዩ ነው። አንዳቸው ለሌላው ሕይወታቸውን እንኳ ቢሆን እስኪሰጡ ድረስ ፍቅራቸው የጠነከረ ነው። ከቅዱስ ጋር ብዙ ጊዜ አብረው ሰሩ። ሕይወቱን ለዓላማው አሳልፎ ከመስጠቱ ባሻገር አሳቢነቱና አዛኝነቱ ፍሬ ሕይወትን ያስደንቃታል። ከቅዱስ ጋር ማንኛውንም ድርጅታዊ መልእክት ለመለዋወጥ ችግር የለባትም። በእያንዳንዱ እንቅስቃሴ ይናበባሉ። ቅልጥፍናው ከምትጠብቀው በላይ ነው። ከእርሱ ጋር ስትሆን ማንም በሌላ መልኩ እንደማይጠረጥራት ስለምታምን ሰውነቷ ይዝናናል። እያደር ትግሉ እየጠነከረ መስዋዕትነቱ እየተበራከተ ሄደ። በአንድ ሜይዴይ ሰልፍ ላይ የተከፈለው መስዋዕትነት ግን አስደንጋጭ ነበር። 1969 ሚያዝያ 23 ቀን ከሰዓት በኋላ አቧሬ ላይ የተካሄደው ሰልፍ እጅግ ደማቅ ነበር። መዝሙር ይዘመራል፣ መፈክሩ ይወርዳል፣ ባነሩ ይውለበለባል፣ ወረቀቱ ይበተናል። ግድግዳዎች በቀይ ቀለም አሸብርቀዋል። ሞቅ ባለው ሰላማዊ ሰልፍ መሃል መሳሪያ የታጠቁ ወታደሮች ከመኪናቸው ወርደው ሰልፉን ለመበተን ሞከሩ። ሰልፈኞቹ አልሸሹም። ጩኸቱ ቀጠለ። ተኩስ ተከፈተ። ትርምስምስ ሆነ። የወደቀው እየወደቀ፣ የተያዘው እየተያዘ፣ የተመታው እየተመታ፣ ሌላው መሮጥ፣ በየቀዳዳው መሽሎክለክ፣ በየአጥሩ መዝለል፣ ድብልቅልቁ ወጣ። ምድር ቀውጢ ሆነች። ዋይታ፣ ጩኸት። በርካታ ወጣቶች በአንድ የእንጨት አጥር ውስጥ ሾልከው አንድ ግቢ ውስጥ ሲገቡ እንጨቱ የታሰረበት ሽቦ የፍሬ ሕይወትን እግር ክፉኛ ሰነጠቀው። እግሯ መድማት ጀመረ። ቢሆንም ማምለጥ ስለነበረባት እንደምንም ተጎትታ ፊቷ ያገኘችው ግቢ ውስጥ ገባች። ግቢው ውስጥ ማንም የለም። መዝጊያው ገርበብ ብሎ የተከፈተውን ማድቤት በር ገፋ አድርጋ ስትገባ
ከቅዱስ ጋር ፊት ለፊት ተፋጠጡ። ቅዱስ የእግሯን ደም ተመለከተ። ደሙን ለማስቆም የሆነ ነገር ማድረግ ነበረበት። ጃኬቱን ገልበጥ አደረገና ገበሩን በጥርሱ ቀደደው። የሚደማውን እግሯን ጠቀለለና ማምለጥ አለብን አላት። የቅዱስ አጠገቧ መኖር ኃይል ጨመረላት። የወታደሮቹ ግርግር ጥቂት ረገብ ሲል ከነበሩበት ኩሽና ወጥተው መንገድ ጀመሩ። ብዙም ሳይጓዙ ግን ወታደሮቹ እንደገና መጡባቸው። የሚገቡበት ግቢ በአካባቢያቸው አላገኙም። በአቅራቢያቸው ወደ ነበረው የስላሴ ጫካ ውስጥ ከመግባታቸው ተኩስና ጩኸቱ ድብልቅልቅ አለ። ሁከቱ ሊበርድ አልቻለም። የጥይቱ ድምፅ አላቆመም። ጊዜው እየመሸ ሄደና ለዓይን ያዘ። ትርምስምሱ ጥቂት ጋብ ይልና እንደገና ይጀምራል። የወታደሮቹ እርምጃና ጥይት ይቀጥላል። የእናቶች ጩኸትና በወታደሮቹ እጅ የገቡ ወጣቶች መፈክር ያስተጋባል። ብቻ አካባቢው እንደ ተደበላለቀ፣ ጊዜው በጣም መሸ። ባሉበት ጫካ ውስጥ ከማደር የተሻለ አማራጭ አልነበራቸውም። ምን ይሻለናል? አለችው ቅዱስን በቀስታ። አርፈን ከመቀመጥ የተሻለ ምርጫ የለም አላት ቅዱስ። ከምሽቱ 2 ሰዓት ሲሆን ሁሉም ነገር እንደገና ጸጥ አለ። ፍሬሕይወትና ቅዱስ ተያዩ። እንሞክር እንዴ? አለች ፍሬ። በእኔ በኩል የምሞክረው የለኝም አለ ቅዱስ ድምፁን ዝቅ አድርጎ። ችግር የለም፣ እኛ ቤት ታድራለ አለችው። አባባሉ ስለገባት እርግጠኛ ነሽ? አለ ቅዱስ በችኮላ። አትጠራጠር አለችው። በሐሳቧ ለቅዱስ ማደሪያ እያመቻቸች ተነስታ ለመቆም ስትሞክር ሽቦ የቀደደው እግሯ በጣም አመማት። ቅዱስ ደገፋትና ለመራመድ ሞክራ 2 እርምጃ እንደ ተራመደች በቅርብ ርቀት ላይ ድብልቅልቅ ያለ ተኩስ ተጀመረ። ጩኸቱ ተከታተለ። የፍሬና የቅዱስ ወደ ቤት የመሄድ ነገርም አበቃለትና ተመልሰው ተቀመጡ። ምን ይሻለናል? አለችው ቅዱስን እንደገና። እዚሁ ማደር አላት በቀላሉ። ጅብ ቢበላንስ? ሰዎቹ እጅ ከመግባት አይሻልም? ነበር የቅዱስ መልስ። ሌሊቱ ገፋ። አልፎ አልፎ ከሚሰማው ጠሽ ጠሽ ከሚለው የጥይት ድምፅና ከወታደሮቹ እርምጃ ኮቴ እንዲሁም ከቅጠሉ ሸዋሸዋታ በስተቀር ሌሊቱ ረጭ አለ። ጸጥታው ደግሞ በጣም ያስፈራል። በጸጥታው መሃል የሚሰማው ማናቸውም ኮሽታ ያስደነግጣል። ያም ሆኖ ፍሬና ቅዱስ ከሐሳባቸው ጋር ነጉደዋል። ሌሎቹ ልጆች እንዴት ሆነው ይሆን? ስንቶቹ ወድቀው፣ ስንቶቹ ታስረው ይሆን? ስንቶቹስ እንደኛ መውጫ ቀዳዳ አጥተው ተደብቀው ይሆን? የጥይቱ እሩምታ ጸጥታውን ሰነጣጠቀው። ፍሬና ቅዱስ ተያዩ። የእግሯ ቁስል ጥዝጣዜው እየጨመረ ሄደ። ሌሊቱ ድጋሚ የማይነጋ መሰላት። ቅዱስ እግሮቹን ዘረጋና እዚህ ላይ ጋደም በይ አላት ወደ ጆሮዋ ተጠግቶ። ጋደም አለች። ጃኬቱን አውልቆ ሲደርብላት ለመከራከር ሞከረች። በፍጹም አለ ቅዱስ። ለስንት ደቂቃዎች እንደሆነ ባታውቅም እንቅልፍ ሸለብ አድርጓታል።
ከእንቅልፏ ስትነቃና አይኖቿን ገለጥ ስታደርጋቸው ተፈጥሮ ህጉን ጠብቆ ለሊቱ ለቀኑ ቦታውን ሊለቅ ተሰናድቷል። ሰማዩ በጥቂቱ ፈገግ ብሏል። ወፎቹም መንጫጫት ጀምረዋል። ቀና ብላ ቅዱስን ተመለከተችው። እርሱም ራሱን ግንዱ ላይ ደገፍ እንዳደረገ አይኖቹን ጨፍኗል። ተንተርሳው ከነበረው እግሩ ላይ ለመነሳት ቀስቀስ ስትል አይኖቹን ገለጣቸው። እንደምን አደሩ? አላት ፈገግ ብሎ። አደርን ማለት ነው? ነበር የእርሷ መልስ። በብርድ ስትጠበስ አደርክ አይደል? አለችው ራሷን እየታዘበችው። ገና ብዙ ይጠበቅብናል። መስዋዕትነቱ ተጀመረ እንጂ አላለቀም። ይልቅስ እግርሽ እንዴት ነው? አለ ያሰረውን ጨርቅ እየፈታ። ደሙ ቆሟል። ቅዝቃዜው ግን ህመሙን አበረታባት። ሆኖም የለበሰችው ሱሪ በመሆኑ ማንም እንደማያይባት አረጋግጣ ዘና አለች። በመንገዱ ላይ ሰዎች መመላለስ ጀምረዋል። እንሞክር አለ ቅዱስ። አካባቢያዊ ቅኝት ካደረገ በኋላ ከጫካው ወጡና በለስ ቀንቷቸው ያለ ችግር ሰፈር ደረሱ። ሰፈር አካባቢ በጣም ሳይጠጉ መለያየት ነበረባቸው። እናቸንፋለን፣ የቀጠሮ ሰዓታችን እንደተጠበቀ ነው አለ ወደ ጆሮዋ ተጠግቶ። መስማማቷን በራሷ ገለጸችለት። እርምጃውን ፈጠን አደረገና ሄደ። ምርኮኛ ከቆንጅት ብርሃን። የዛሬ ትረካ የስካውኑ ነበር። በቀጣይ ክፍል በድጋሚ እስክንገናኝ ቸር ይግጠመን።